የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። ለሰባቱ አብያተ ክርስቲያናት መልእክት አድርጎላቸዋል። ከሰባቱ
አንዱ የኤፌሶን ቤተክርስቲያን አለቃ ለኤፌሶን ቤተክርስቲያን አለቃ ይብለጻፍ አለ። ስለሃይላዊ ቃል መልካም ስለሃይላዊ ቃል ተጋርመና አውቃል። ለሃይላዊ ታደኛ ወሉን አውቃል። ለሷችነትን እንደከፈል ካውቃል። እግዚአብሔር እንደናደርገው ነገር በሙሉ ያውቃል። እግዚአብሔር እንደሰራው ስራ በሙሉ ያውቃል። ለሃይማኖት የምንጋደል ከሆነ ለሃይማኖት ተጋድሏችን ያውቃል። ክብርስ ጋር አለርሱ በሃይማኖት ተጸንተን መልካሙን ዋጋ የሚያድለን አምላክ እግዚአብሔር ማንነታችንን ስለሚያውቅ ዘላለማዊ ክብርን ስለሚያድለን በሃይማኖት ተጸንተን ማንነትን አውቃለሁ ስራህን አውቃለሁ ክብሩን በሰራ ስራችንን ያውቃል። እግዚአብሔር እግዚአብሔር አያይም ብለን ክፉ የምንሰራ ከሆነ ተሳስተናል። ያያል እግዚአብሔር። ለጊዜው ሊታገስ ይችላል። ለጊዜው ዝም ሊል ይችላል። ክፋትን ስንሰራ፣ ተንኮልን ስናደርግ በወንድማችን ላይ ምቀኝነት በሕሊናችን ውስጥ ተጸንሶ ወንድማችንን ወደ ሞት ዓለም አሳልፈን ስንሰጠው እግዚአብሔር እያየ ለጊዜው ዝም ሊል ይችላል። ዝምታውን እንድንመለስ ነው። ዝምታው እንድንጸጸት ዝምታው ንስሐ እንድንገባ ዝምታው ኃጢአታችንን በደላችንን እንድናውቅ ነው። የማንመለስ ከሆነ ግን ብያኔው ይሰጣል። እግዚአብሔር ይፈርዳል። ይፈርዳል አይፈርድብንናል? እግዚአብሔር ይፈርዳል። የማንመለስ ከሆነ ሰይፉን ይመዛል። የማንመለስ ከሆነ እግዚአብሔር ይቀጣናል። ስለዚህ ስራዬን አውቃለሁ። ክፉም ሆነ ደግ ስራ የምንሰራው ነገር በሙሉ በእግዚአብሔር የቀድሞውን ፍቅርን ትተሃ መልካሙን ተጋድሎህን ትተሃ ሃይማኖትህን ትተሃ ራስህ ከክርስትናው ዓለም ለይተሃል አለ። የቀድሞውን ፍቅራችሁን የተዋችሁ ሰዎች ካላችሁ እግዚአብሔር የቀድሞውን ፍቅራችሁን ትታችኋል ይላል። የቀድሞውን አገልግሎታችሁን ትታችኋል ይላል። የቀድሞውን ማንነቱን የዘነጋ የቀድሞውን የጸሎት ሕይወት የረሳ ሰው ካለ ዛሬ እግዚአብሔር የቀድሞውን የጸሎትን ሕይወት ረሳል ይላል። የቀድሞውን ስራህን ትተሃል። ስለዚህ ከወዴት እንደወደቅ አስብ። ከወዴት እንደወደቅ በወዴት መስመር ላይ እየተጓዝክ እንደሆነ አስብ። ፍጻሜ የማያምር እንዳይሆን፣ ፍጻሜ አስከፊ እንዳይሆን፣ የዘላለምን እሳት እንዳያገኝ፣ የዘላለም እሳት እንዳትጣል አስብ። ዛሬ ላይ ሆነ ራስን ዛሬ ላይ ሆነ ህይወትን ተመልከት። ከወዴት እንደወደቅ አስብ። በወዴት ስፍራ ላይ እንዳለ ተገንዘብ፣ ተረዳ። የሰው ልጅ እግዚአብሔር ህሊና የፈጠረለት ህሊናውን የሰጠው እንዲመረምርና ራሱን አስቦ ከስህተት ዓለም ተመልሶ ከእግዚአብሔር ጋር ተጣፎ እንዲሆን ለማድረግ ነው ህሊና የሰጠው። ስለዚህ ያለንበትን ህይወት ማየት ያስፈልጋል። ምን አይነት ኃጢአት ሰርቻለሁ? ምን አይነት በደል በድያለሁ? ኃጢአቴስ ምንድን ነው? በደሌስ ምንድን ነው ብለን ማሰብ ይኖርብናል። በረከሰው የኃጢአት አዘቅት ውስጥ ተዘፍቅያል። በበደል ዓለም ውስጥ ወድቅያል። እንግዲህ በበደል ዓለም የኖርኩበት ዘመን ሊበቃ ይገባል ማለት አለብን። ይገባል አይገባል? ሊበቃ ይገባል አይገባል? በስካር ዓለም የኖርኩበት ዘመን ሊበቃ ይገባል ማለት አለብን? በሐሺሽ ማጨስ ዓለም የኖርኩበት ዘመን ሊበቃ ይገባል ማለት አለብን? በዝሙት ያሳለፍኩት ዘመን ሊበቃ ይገባል ማለት አለብን? የወደቅንበትን ያለንበትን ቦታ ማሰብ መቻል ራሱ የንስሐ መጀመሪያው። በቃ ከእንግዲህ ወዲህ ዳግም ወደ ኃጢአት አልመለሱ እኔ እግዚአብሔር አስገዛለሁ። እግዚአብሔር በድንቅ ታምራቱ መርቶኛል። እግዚአብሔር ሰብሮኛል። እግዚአብሔር ልቤን መልሷል። እኔ ከእግዚአብሔር ጋር መኖር እንፈልጋለን ማለት መቻል አለብን። ከእግዚአብሔር ጋር መኖር እንፈልጋለን። እሱ ሁላችን መኖር እንፈልጋለን ብለን የምንል ቅዱስ ጋር ለሱማን ጊዜ ንብላቸው መኖር እንፈልጋለን።
ምድርን አፍሪ አግሊቆ ለዘላለም በመንግስተ ሰማያት መኖር ማለት ነው። ከማን ጋር መኖር? እግዚአብሔር ጋር። ከማን ጋር መኖር? እግዚአብሔር ጋር። የዚህ ወንጌል አገልግሎት መሰረታዊ ዓላማ ነው ከእግዚአብሔር ጋር ለዘላለም እንድንኖር ማለት ነው። ያለውን የኃጢአት ቀንበር መስበር ሰብረን በንስሐ ተመልሰን ከእግዚአብሔር ጋር ተገናኝተን ራሳችንን ለእግዚአብሔር አሳልፈን ሰጥተን የምንኖርበትን ነገር ማመላከት ነው ይህ የወንጌል አገልግሎት። ስለዚህ ወዴት ነው የወደቀው? እዚህ ውስጥ አሁን ምናልባት ባለፈው ዘመን ባለፈው ዓመት በተለያዩ ሱሶች የተያዛችሁ ኃጢአት አለ ወደዳችሁ ሰዎች ትኖራላችሁ። ባለፈው ዓለም ላይ በነበርነበት መኖር ይገባል ወይስ መለወጥ ያስፈልጋል? መኖር ይገባል ወይስ መለወጥ? ዛሬ ግን አዲሱን ዘመን እግዚአብሔር ሰጥቶናል። ራስን ማሻገር ማለት ያለፈውን ማንነት መቀየር፣ ያለፈውን ምንነት መለወጥ፣ ባለፈው የኃጢአት ዓለም ውስጥ ተዘፍቆ ከመኖር ይልቅ ዛሬ ላይ አንድ ቀን እግዚአብሔር እድሜን ሰጥቶኛል፣ ዛሬ ጋር ከእግዚአብሔር ጋር መኖርን እፈልጋለሁ ብሎ ልቡናን ሰብሮ በንስሐ ተመልሶ ከእግዚአብሔር ጋር መኖር፣ ይህ ከሁሉ የበለጠ ጸጋ ነው አይደለም? ነው አይደለም? ከሁሉ የበለጠ ክብር። ከዚህ ቀደም ከዲያብሎስ የኃጢአት ቀንበር ታስረን ይኖር ይሆናል። ከዚህ ቀደም ጥንቁልናው ዓለም የኖርንበት ዘመን ይኖር ይሆናል። ከዚህ ያሳለፈው ዘመን ይኖር ይሆናል። ዛሬ ከማን ጋር እንኖር? ዛሬ ከማን ጋር እንኖር? ከወይ መጋቤ ኖር ከእግዚአብሔር ጋር እንኖር ያስፈልጋል። ከእሱ ጋር በመኖር ዘላለማዊ ፈውስ አለ። ያሪቱ እንቁ ሊቃውንት ተርትረው ተርጉሞ ያስተምሩናል። ነስሐ ከሚለው የግዕዝ ቋንቋ የመጣ ይህ ነስሐ ማለት ተጸጸተ፣ አዘነ፣ ተከዘ፣ ተመለሰ ማለትን ያስተረጉማል። አይደለ ሊቃው አይደል አባቶቻ? ይሄንን ያስተረጉማል። ንስሐ ማለት ደግሞ ማዘን፣ ማልቀስ፣ መጸጸት፣ ልብን መስበር፣ ወደ እግዚአብሔር መመለስ፣ ወደ እግዚአብሔር መቅረብ፣ ከእግዚአብሔር ጋር መታረቅ፣ ከእግዚአብሔር ጋር ራስን ማስተሳሰር። ከማን ጋር? ከእግዚአብሔር ጋር ራስን ማስተሳሰር። ኃጢአት ማለት ከእግዚአብሔር መለየት ማለት ነው። ከማን መለየት? ከማን መለየት? ከእግዚአብሔር መለየት። የእግዚአብሔርን ጸጋ የእግዚአብሔርን ክብር ማጣት ከዲያብሎስ ጋር መቆራኘት መተሳሰር ማለት ነው። ንስሐ ማለት ደግሞ ከእግዚአብሔር ጋር መኖር፣ ወደ እግዚአብሔር መመለስ፣ ከእግዚአብሔር ጋር መታረቅ፣ እግዚአብሔርን ይቅርታ እግዚአብሔርን በድያለሁ፣ እኔ ኃጢአት ሰርቻለሁ፣ ምሕረትን ቸርነትን አድለኝ ብሎ መለመን ማለት ነው። ወደ እኔ ተመለሱ፣ እኔም በምሕረት ጎበኛችኋለሁ፣ ኃጢአታችሁን ይቅርላለሁ፣ ኃጢአታችሁን አጠፋላችኋለሁ፣ በምሕረት እጎበኛችኋለሁ እያለ እግዚአብሔር ለንስሐ ሕዝቦቹን በምሕረት እንደሚጠራ ነቢዩ ኢሳይያስ በግልጽ አስቀምጦልናል። በትንቢተ ኦሪት ምዕራፍ 6 ቁጥር 1 ላይ ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናልና እርሱም ያድነናል። እርሱ ምን ይለናል? ምን ይለናል? እርሱ ምን ይለናል? ያድነናል። የሚያድን አምላክ እርሱ ነው። ስለዚህ ኑ ወደ እግዚአብሔር እንመለስ፣ ኑ በደላችንን ኃጢአታችንን ተናዘን ከእግዚአብሔር ጋር እንታረቅ እያለ እግዚአብሔር በሆሴዕ ላይ አድሮ ወደ እርሱ እንድንመለስ በምሕረት ይጠራል፣ ጥሪውን ያስተላልፋል። በነቢያቱ ላይ ብዙ ጊዜ ተጠቅሷል። የነቢያቱን በነቢያቱ ላይ አድሮ እግዚአብሔር የተጣራውን ጥሪ እንዳልጠቅስ ጊዜ ያድረኛል። ከነቢያትም በኋላ በአዲስ ኪዳን ዘመን የመጀመሪያው ሐዋርያ፣ የመጀመሪያው ሰማይ፣ የመጀመሪያው ትልቅ ክብር የተሰጠው ታላቁ ነቢይ መጥምቀ መለኮት ቅዱስ ዮሐንስ ስራውን የጀመረው በንስሐ ጥሪ ጮኸ። መንግሥተ ሰማያት ቀርባለችና ነሱ ወመን መቀረቢ መንግሥተ ሰማያት
ለንግሥተ ሰማያት ቀርባለችና ለዘሩ ንስሐ ይሄ መጀመሪያው የወንጌል አገልግሎት ይሄ መጀመሪያው የወንጌል ሥራ ኃጢአታችሁን በደላችሁን እየተናዘዛችሁ ማንነታችሁን እያስመረመራችሁ ንስሐ ገብታችሁ ከእግዚአብሔር ጋር ታረቁ ይሄ የወንጌል አገልግሎት መድኃኒታችን ኢየሱስ ክርስቶስም የማስተማር ሥራውን የጀመረው ለእሱ በመንግሥት መጠረፊት መንግሥተ ሰማያት በምትለው ቃል የማርቆስ ወንጌል ምዕራፍ 1 ቁጥር 15 ላይ የማቴዎስ ወንጌል ምዕራፍ 4 ከቁጥር 16 እስከ 18 ያለው ስታደርጉ ታገኙታላችሁ። የመጀመሪያ የወንጌል አገልግሎት የጌታችን የመድኃኒታችን የኢየሱስ ክርስቶስ የመጀመሪያ የወንጌል አገልግሎት በንስሐ አይደለም። ዘመኑ ተፈጽሟልና ንስሐ ግቡ እያለ ያንን የዮሐንስን መጥምቅ ቃል ደግሞ አዎ ሰዎች ሁሉ ወደ አዲስ ሕይወት እንዲመለሱ በክርስትና አምነው ራሳቸውን ለእግዚአብሔር እየሰጡ አዎ እንዲያደርጉ ለማድረግ የመጀመሪያው ትምህርት በንስሐ ነው። የሐዋርያትን ትምህርት እንደዚህ የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ታላቁ ሐዋርያ ቅዱስ ጴጥሮስ በመጀመሪያው የስብከት አገልግሎት ምን እናድርግ ልባቸው ተባርኮ በክርስትና ፍቅር ታጥሮ የክርስቶስን መስቀል ለመሸከም ራሳቸውን ያዘጋጁትን የእግዚአብሔርን አገልጋዮች ምንና ምን ተነግበር ለማምሳ ምን እናድርግ ባሉ ጊዜ እያንዳንዳችሁ ንስሐ ግቡ፣ ኃጢአታችሁን በደላችሁን እየተናዘዛችሁ በኢየሱስ ክርስቶስ ስም ተጠመቁ አላቸው። በኢየሱስ ክርስቶስ ስም መጠመቅ በስላሴ መጠመቅ አይደለም ይላል። በአብ በወልድ በመንፈስ ቅዱስም አው ለደቀ መዛሙርቱ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት ያድርጓቸዋል። የሐዋርያት ሥራ ምዕራፍ 2 ላይ ደግሞ ቅዱስ ጴጥሮስ በኢየሱስ ክርስቶስ ስም ተጠመቁ አለ። ይሄ አንድ ነው። ስላሴ በአካል ሶስት በመለኮት አንድ አምላክ ናቸው። ስለዚህ አንድነትን ለመግለጽ አንድነትን ለማስተማር የኃጢአትን ስርየት በስሙ የምናገኝ መሆኑን ለመግለጽ በኢየሱስ ክርስቶስ ስም ተጠመቁ አለ እንጂ ሁላችንም በማን ነው የተጠመቅነው? በማን ስም የተጠመቅነው? በኢየሱስ ክርስቶስም በስላሴ ስም ተጠመቅ። ስለዚህ ይሄ የነገረ ድህነት ምስጢር እኔ የምፈልገው በንስሐ ወደ እግዚአብሔር መቅረብ እንደሚገባ ለማመልከት ታላቁ ሐዋርያ ቅዱስ ጴጥሮስ የተናገረውን አይልቃል ለማንሳ ንስሐ ግቡ እንግዲህ ንስሐ ይሄን ያህል ትርጓሚያ ንስሐ የድነት መሰረት ንስሐ ከሰው ልጅ የተገኘ የሰው ልጅ ስጦታ አይደ የእግዚአብሔር ስጦታ ከእግዚአብሔር የተገኘ ስጦታ ከእግዚአብሔር የተገኘ ይቅርታ ነው ምህረት ነው። ታላቁ ሐዋርያ ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ላይ ያስቀመጠው ነገር አለ። በሁለተኛ ጢሞቴዎስ ምዕራፍ 2 ላይ የተናገረው ቅዱስ ቃል አለ። የሰው ልጅ ወደ እግዚአብሔር የሚመለሰው በራሱ ፈቃድ ሳይሆን በእግዚአብሔር ምሕረት ስጦታ፣ በእግዚአብሔር ይቅርታ ስጦታ እንጂ በራሱ ፈቃድ አይደለም። ይሄ የእግዚአብሔር የምሕረት ስጦታው ንስሐ፣ የይቅርታ ስጦታው ንስሐ። ልባችንን ሰብረን በምሕረት የምንመለስ ከሆነ እግዚአብሔር ይቅር ይላል አይደል? ይላል አይደል? ይምራል አይደል? ምሕረትን እናገኛለን። ወደ እግዚአብሔር በንስሐ የምንመለስ ከሆነ የኃጢአትን ስርየት እናገኛለን። በእኛ ላይ ለዘላለም ነግሶ የነበረው የዲያብሎስ ቀንበር በምሕረት ይወገዳል። ነፃነትን እናገኛለን። ትነትን እናገኛለን። ከእግዚአብሔር ጋር ለዘላለም በሕይወት መኖረን እንችላለን። በንስሐ የምንመለስ ከሆነ እግዚአብሔር ወይ በድያለሁ ይቅር በለኝ ብለን የምንል ከሆነ በምሕረት ይቀበለናል። እግዚአብሔር አይንቀን ይንቀናል፣ ይንቀናል፣ አይንቀን። ወደ እግዚአብሔር እንመለስ። መመለስ የምንችለው ደግሞ ልባችንን ስንሰርና ስንለወጥ። በሉቃስ ወንጌል ምዕራፍ 15 ላይ የተጠቀሰ ታሪክ አለ። ስለጠፋው ልጅ ታሪክ ከዚህ በፊት በተለያዩ መርሃ ግብሮች ላይ በሰፊው ተምራችኋል። ያ የጠፋው ልጅ ከአባቱ የተለየው ልጅ ግን ያለው ነገር አለ።
በኃጢአት በበደል በርኩሰት ዓለም ከወደቀ በኋላ ምን የሚል ቃል ያስተላልፈው? አባቴ ሆይ በድያለሁ፣ ይቅር በለኝ፣ ወደ አንተ መጥቻለሁ። ሱላችሁም በሉ አባቴ ሆይ በሉ፣ በድያለሁ፣ ይቅር በለኝ፣ ወደ አንተ መጥቻለሁ። ይሄ ነው ንሳ። በድያለሁ፣ ኃጢአት ሰርቻለሁ፣ ኃጢአቴን ለካህኑም ናዘዛል፣ በኃጢአቴ ተጸጽቻለሁ። ለካህኑ በምንናዘዝበት ለማን ነው የምንናዘዘው? ለማን ነው የምንናዘዘው? እግዚአብሔር። ምሕረት ከማን ነው? ከካህኑ ወይስ ከእግዚአብሔር? ማሪ ማን ነው? ይቅር ባይ ማን ነው? አዲስን የሕይወትን ልብስ የሚያላብስ ማን ነው? እግዚአብሔር። እግዚአብሔር ይቅር ሲለን ምሕረትን ሲሰጠን አዲስ የሕይወትን ልብስ እንለብሳለን። እግዚአብሔር ይቅር ሲለን ከኃጢአት ዓለም እንወጣለን። ክብር ምስጋና ለእሱ ይሁን። እግዚአብሔር ይቅር ሲለን ከደረጃኛ ታንጋ ቁራኛ እንወጣለን። በሽታ የሚመጣው እኮ በተለያዩ ምክንያቶች ብቻ አይደለም። ከኔ ጋር ናችሁ? በኃጢአት የሚመጣ በሽታ አለ የለም? አለ። በኃጢአት የሚመጣ በሽታ፣ በርኩሰት የሚመጣ በሽታ፣ በአስነዋሪ ድርጊት የሚመጣ በሽታ። በጣም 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 ዛሬ ዓለማችን ያጥለቀለቀው አስከፊው በሽታ፣ አስከፊው መድኃኒት ያልተገኘለት በሽታ በምን ነው የሚመጣው? በምን ነው የሚመጣው? በኃጢአት በበደል። ይሄንን ኃጢአት፣ ይሄንን በደል፣ ይሄንን በሽታ ከዚህ በሽታ ነፃ የሚወጣው በንስሐ ወደ እግዚአብሔር በመቅረብ ነው። ከምስጋና ነሱ ያድንሃል። እግዚአብሔር ሰጠነው። ከምስጋና ለአምላካችን ነው። ያድንሃል። የወደቅንበትን ቦታ እንመልከት። እኔ ሁል ጊዜ ደስ የሚለኝ ቃል አለ። በትንቢተ ዘካርያስ ምዕራፍ 3 ቁጥር 3 ላይ በሰበኩበት አውደ ምሕረት ላይ ደጋግሜ የምናገራት ቃል አለች። ደስ ትለኛለች። አበሳህን አውልቄልሃለሁ፣ አበሳህን በርገምህን አውልቄልሃለሁ። ለካህኑ ለታላቁ ካህን ለኢያሱ የተነገረ ቃል አይትታ ራሰ እርሱ አብላይሌው ባልብሶን ሰቆዴ ወልሰሰና አዲስ አሮጌውን ልብስ ከእሱ ላይ አውልቅለት ካለ በኋላ አሮጌውን እድፋሙን ልብስ አውልቄልሃለሁ አለው። እድፋሙን ልብስ የኃጢአት ምሳሌ ነው። የምን ምሳሌ? የምን ምሳሌ? የኃጢአት ምሳሌ ነው። አዲሱ ልብስ አለብሳለሁ አለ። አዲሱ ልብስ የጽድቅ የንስሐ ምሳሌ ነው። አዲሱ ልብስ ክርስቶስ የሚያለብሰን የዘላለም ሕይወት ምሳሌ ነው። ራሱ አዲሱ ልብስ ራሱ ኢየሱስ ክርስቶስ ነው። ለምን መጽሐፍ ለስሙ ለእግዚእነ ኢየሱስ ክርስቶስ ይላልና። እንግዲህ ንስሐ ገብተን ሥጋውን ደሙን ተቀብለን የመንግሥት ወራሾች እንዲሆን እንዲያደርገን የአምላካችን ቅዱስ ፈቃድ ይሁንልን ይሁንልን። የድንግል ማርያም አማላጅነት ጸጋዋ በረከቷ ምልጇ ከሁላችን ጋር ይሁን። ዛሬ ታላቁ መልአክ ቅዱስ ሚካኤል ነው። የቅዱስ ሚካኤል በረከት ረድኤት ከሁላችን ጋር ይሁን ለዘላለሙ አሜን። ክብር ምስጋና ለእግዚአብሔር ይሁን። እግዚአብሔር ይባርካችሁ።
ውድ የኦርቶዶክስ ተዋህዶ ልጆች ቅዱስ ያዕቆብ እንዳለው ስራ የሌለው እምነት የሞተ ነው ይላል። ስለዚህም እምነት በስራ ይገለጻልና ከሃይማኖት ዕውቀት ማስፋፊያ ማህበር ጋር አብረውን ይስሩ። አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1425516969 በአቢሲኒያ ባንክ 73744475 በአዋሽ ባንክ 01-3205-3998-00 በወጋገን ባንክ 08-98-05-67-30-301 ለበለጠ መረጃ በስልክ ቁጥሮቻችን በ0909-60-4152 በ0920-74-46-22 በ0911-14-75-21 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።